ሰላም ተነስተልን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ ከአስራት ዋሽንግተን ዲሲ ዛሬ አንድ እንግዳ ይዘንላችሁ መጥተናል እንግዳችን ልጅ ተድላ መላኩ ይባላል እንኳን በሰላም መጣ እንኳን በሰላም ቆያችሁ መልካም ያው እንግዲህ ተቀራራቢ ዲሜ ላይ ስላልን ነው አንተም ብለው ኦፍ ኮርስ ልጅ ተድላ መላኩ እንግዲህ ከዚህ በፊት ክብረ አምሃራ በሚለው መጽሐፉ እንዲሁም ደግሞ በሪዝን ኤንድ ሴክሬት በሚለው የፍልስፍና መጽሐፍ ነው ያኛው መጽሐፍ በዛ አናቀዋለን በተለይም ክብረ አምሃራ በሚለው መጽሐፍ ያማራን ህዝብ ታሪክ እንዲሁም ደግሞ በተወሰነ መልኩ ኢትዮጵያን ታሪክ የዳሰሰበትና በርካታ ማስረጃዎች ያሉት መጽሐፍ ነው እሱን እንዳነበባችሁት ብዙዎቻችሁ ተስፋ አድርጋለሁ ዛሬ በነዚህ በሁለት መጽሐፎች ላይ አይደለም ቆይታ እናደርገው ነገር ግን ቆይታ እናደርገው የኢትዮጵያ መንግስት የታሪክ ትምህርትን ለዩኒቨርሲቲ ተማሪዎች ለማስተማር ብሎ ባወጣው ሞጁል ድራፍት ላይ ነው የሚሆነው እዛ ላይ ምን ምን ህጸጾች አሉ ምን ምን በጎ ጎኖች አሉት የሚለውን አንስተን እንወያያለን ተድላ እንግዲህ በድጋሚ እንኳን በሰላም መጣህ በቀጥታ ወደ ውይይታችን ነው ምን አልፈው የዚህን የታሪክ ማስተማሪያ ሰነድ አይተዋል በያስባለውና እንዳየው እንደው ጥቅል ስሜት ምን ተሰማ መጀመሪያ ስሜት ላይ እስኪ እንነሳ እሺ በጣም ነው ማመሰግነው በመጀመሪያ ይሄንን ሙጁ ያው ይጻድቃል ተብሎ በማህበራዊ ሚዲያ ሲዘዋወር መጀመሪያ ጨረፍታውን ሰምቼ ነበር ከዛ ግን በርካታ ሰዎች ላኩልኝ ራሱን በኢሜል እና እስኪ ተመልከተው ደሞም አስተያየት ሰጥበት ብለው ላኩልኝ ማለት ነው እኔም ወዲያው አነበብኩትና በአጠቃላይ የተሰማኝ ስሜት ምንድን ነው ይሄ ሞጆ ከመጀመሪያ እስከ መጨረሻ የኢትዮጵያን ታሪክ በተመለከተ ፍሰቱ በአጠቃላይ ትክክል ተመጣጣኝ ሆኖ አላገኘሁት አንደኛ የመጀመሪያው ስሜት ያ ነበር ሁለተኛው ስሜት ደግሞ አዘንኩ በእውነቱ ያዘንኩት ለምንድን ነው አንደኛ በቂ አይደለም የጻፉት እዛ ላይ ያየሁት አንድ ሶስት ግለሰቦች ምሁራን የሚሆኑ ነበሩ ከዛም በኋላ ተጨምሮ እንደሆነ አላቅም ሌላ ድራፍት ወጥቶ ከሆነ አንድ ነው አይደል ነው ሶስት ነው ሰዎች ያሉበት ነው ሶስት እንደዚህ ገደማ ናቸው ማስተዋወሰው እና በቂ አይደለም ማለትም የጻፉት ሰዎች ሶስት መሆናቸው ብቻም ሳይሆን በደንብ peer reviewed እንዲሆን ሌሎች ምሁራን በደንብ እንዲያዩት ጻፊዎቹ ብቻ ሳይሆኑ ሬፈረንስድ መሆን ያለባቸው እዛ ላይ ኮንትሪቢዩሽን ያላቸው በኤዲት በማድረግም ሪቪው በማድረግም በአጠቃላይ የምሁራን ስብስብ ስራ ነው መሆን ያለበት እንዲህ አይነት ስራ ምክንያቱም በአካዳሚክ ትምህርት ደረጃ ለወጣት ለህዝብ የሚቀርብ ነው መማሪያ ማለፊያና ማደግ ባገሪቱ ያሉ 45 ዩኒቨርሲቲ ተማሪዎች የሚማሩበት በሾች የሚቆጠሩ ስለሆነ በምንም ተአምር ጥቂት ፒኤችዲዎችና ኤምኤዎች ሊጽፉት የሚችሉ መሆን የለበትም ልክ አይደለም አንደኛ እሱ ነው ሁለተኛ ነገር ራሱ አላማው የጠራ የታሪክ ይዘት ያለው ሆኖ አልቀረበም ይልቅ ከጀርባው ሌላ ከታሪክ ባሻገር ፖለቲካዊ የሆነ አላማ ሁሉ ያለው ሆኖ ነው የተሰማኝ። ያ ነው ያሳዘነኝ በርግጥ ምክንያቱም የኛ ህዝብ ይሄንን ዲዘርቭ አደርግ። ምንድነው ታሪኩን አንደኛ ታሪክ ላይ ከፍተኛ ትኩረት ያስፈልጋል። ምክንያቱም የህዝባችንን ስነልቦና የሚቀርጸው ያ ነው። ፖለቲካውንም የሚያቃን ነው መስመር የሚያስይዘው ሐሰት የሆነውና እውነት የሆነውንም ሪኦት ዓለም ፖለቲካውም ላይ ማለት ነው የሚያጋልጠው ሐሰተኞችን ሴረኞችን የሚያጋልጠው ዕውቀት ነው። ያ ታሪካዊ ንቃተ ህሊና ከሌለ ተማሪዎች ማለት ነው ምሁራን እዚህ በጣት የሚቆጠሩ ጥቂት ፕሮፌሰሮችና ፒኤችዲዎች አይደሉም ይሄንን የኢትዮጵያን እውነተኛ ምንነት አውቀው መቀመጥ ያለባቸው መላው ህዝብ መላው ዩኒቨርሲቲ ተማሪዎች በተወሰነ ደረጃ ሂስቶሪካል አንደርስታንዲንግ በግድ ያስፈልጋቸዋል እና ይህ በሆነበት ሁኔታ አመርቂ
አስፈላጊ የሆኑ አንኳር የኢትዮጵያ ታሪካዊ ውቀቶች እዛ ላይ ተተንት ነው በደንብ ባለመገኘታቸው ትናንሽ ገረፍ ገረፍ እንደማድረግ ጥቃቅን ጽሁፎች ነው ያየሁት በዋና ዋና በሆኑ ነገሮች ላይ። በአመዛኙ ደግሞ የኢትዮጵያ ታሪክ እንግዲህ የብዙ ሺህ ዓመት ታሪክ ነው። ወደ መጨረሻ ላይ የመጡትን ክስተቶች በአመዛኙ ትልቅ ቦታ ተሰጥቷቸው እዛ ላይ ትንተና ሲደረግባቸው ደግሞ በጣም ያልተደረጉ ሁሉ እንደውም ውሸትነታቸው ሁሉ እየተጋለጠ ያሉ ትርክቶች ሁሉ እዛ ውስጥ ቦታ ተሰጥቷቸው የተጻፉበት ሁሉ አለ እና ይሄ ነው የነበረው። እንግዲህ ምናልባት ዞሮ ዞሮ ምንም እንኳን ይሄ ሞጁል አግባብ ነው የሚል እምነት ባይኖረንም ለተማሪዎችም መቅረብ አለበት ብለን ባናምንም ይሄ ሞጁል እስኪ እንደው ግን ተጽፏልና አስተያየትን እንስጥበት እንደው ወደ ውስጥ ገባ ብለንና ከዚህ በፊትም ሌሎች ሰዎችንም አናግረናል የብዙ ሰው አጀንዳ ስለሆነ እንወያይበት። መጽሐፉ ኮንቴንት ውስጥ እንግባ። ከአጻጻፉ ከጻፊዎቹ ከፍሰቱ እንውጣና ኮንቴንቱ ላይ ምን አገኘህበት እንደው አንድ አንድ ሁለት ይያልን እስኪ ምን ዘረዘራቸው ነገሮች ቢኖሩ። በጣም ጥሩ። እንግዲህ ይዘቱና ኮንቴንቱ ላይ መጀመሪያ ካጀማመሩን ጀምር። አጀማመሩ ላይ ስለ ፕሪ ሂስትሪ ያወራል። ቅድመ ታሪክ ማለት ቅድመ ታሪካው በርግጥ መጥቀሱ ላይ ከፋ ይችላል አጠራ አድርጎ ግን መታወቅ ያለበት አሁን ለምሳሌ ስለ ሉሲ እና የመሳሰሉት የቅድመ ታሪክ ትኖች የታሪክ ዘርፍ አይደሉም ሲጀመር ያ ፕሪሂስትሪ ስለሆነ ከታሪክ ውጪ የባዮ አንትሮፖሎጂ ፊዚካል አንትሮፖሎጂ ይባላል እዛ ዘርፍ ውስጥ ነው መጠቃለል ያለባቸው። ሉሲ ሰው አይደለችም ያ መታወቅ አለበት። ታሪካችን ከሉሲ ነው የሚጀምረው ብሎ የሚያምን ኢትዮጵያዊ ካለ ስህተት ነው። ሉሲ ሰብ ሂዩማን ናት በሳይንሱ በዳርዊኒዝም ማለትም አንሴስትሪሊ ከሉሲ ነው የመጣ ነው ብለው የሚያምኑ ሳይንቲስቶች ኤቮሉሽኒስቶች አሉ። ሆኖም ግን ያ የታሪክ ዘርፍ ስላልሆነ ታሪካችንን ስናወሳ ከሉሲ ጀምረን አይደለም የሚወሳው። የሚወሳው ከየሰው ልጆች ራሳቸውን ታሪካቸውን መሰነድ ከጀመሩበት ዘመን ጀምሮ ያ ደግሞ ከክርስቶስ ልደት 5000-6000 ዘመን በፊት ጀምሮ ነው። ከዛ በፊት ያለው የታሪክ አካል አይሆንም አይደለም ከዛ በፊት ያለውን እንደ በፕሪሂስትሪ እንደውም አሁን በደንብ አንዳንዶች ድንገት አርጊውም ያደርጉት የሚከራከሩት ምንድነው አንድ አሁን ለምሳሌ በኋላ መልሼ እጠቅሰዋለሁ ዶናልድ ዶንሃም የሚባል የፒኤችዲ ወረቀት ሲያወጣ ፒር ሪቪውድ ሳይንቲፊክ ስራ ነው። እዛ ላይ ምን ይላል ይሄ ሴሚቲክ ኩሺቲክ የመሳሰሉት ቋንቋዎች ኢትዮጵያ ላይ ነው የተፈጠሩት። እሱን ዘመኑን የሚያስቀምጠው የዛሬ 9000 ዓመት ነው። ከክርስቶስ ልደት 7000 ዓመት ወደ ኋላ ሄዶ ነው። አሁን ምንድን ነው ተከፋፍለው ወደ እስያ ወደ ምዕራብ አፍሪካ ወደ ሰሜን ምናምን መሄዳቸውን የሚገልጽበት ነው። አሁን እንደዛ አይነት ክስተት ላይ ያንን እንቅስቃሴ ተመልክተህ ከዛን ጊዜ ጀምሮ ልትቆጥረውን ትችላለህ በታሪክ ዘርፍ ያለውን ማለት ነው። ነገር ግን በእርግጠኝነት ጽሁፍ የሰው ልጅ ጽሁፎችን መጻፍ ከጀመረበት ዘመን ጀምረህ ነው በሳይንስ ብለህ ያንን የምታስቀምጠው። ሌላ ደግሞ ሴክሬድ ሂስትሪ የሚባል አለ። ያ ደግሞ መጽሐፍ ቅዱሳዊ ታሪክ ነው። እሱም እኮ ተቀባይነት አለው። ግን ምንድነው ተቀባይነቱ በሴኩላር ሳይንስ ውስጥ አይደለም። ሴክሬድ ሂስትሪ አለ ሂስትሪ አለ። ያኛው ቅዱስ ታሪክ የሚባለው ነው። እዛ ውስጥ ኮምፕሊትሊ የሰው ልጅ ራሱ የተፈጠረው የዛሬ 7500 ዘመን ገደማ ነው የሚሉም አሉ። እሱን ለጊዜው እዛ እናስቀምጠዋለን። የእምነቱ አካል ግን ዲስሚስ አይደረግም ምክንያቱም እንትን አለው ግራቪታስ አለው። ስለዚህ ዝም ብሎ አይጣልም። እሱ በተለይ ለአማኝ ለሆነው ደግሞ በጣም ኢምፖርታንት ነው። እዚህ ሳይንቲፊክ የሆነው ስራ ላይ እንኳን ስናተኩር ይሄ ነው ሀቁ። ስለዚህ አሁን ሉሲ ብሎ መጀመሩ አስፈላጊ አይደለም ምክንያቱም ትኩረት መደረግ ያለበት ታሪክ የታሪክ ዘርፍ ላይ ነው። ሲቀጥል ምን አይነት ነገር አለ እዚህ ሞጁል ላይ ሴሚቲክ እና ኩሺቲክ
የሚሉትን የሚባሉትን ማንነቶች ኩሺቲክን ነባር ሴሚቲክን መጤ ኩሺቲክን በይበልጥ ኢምፖርታንት ሴሚቲክን ደግሞ ሰከንደሪ የማድረግ ስራ ተሰርቷል። እዚ ሞጁል ላይ ይሄ ነገር አሁን ይሄ ምናልባት ከዚህ ከፖለቲካል ኢንተንሽኑ ጋር ሁሉ ሊያነካከው የፈለገው ነው የሚመስለው። ምክንያቱም የኩሽቲክ ሞመንት የሚባለው ሁሉ ያየው ነው አሁን ልክ ነው። ይሄ ምን ምንድነው በርግጥ አሁን በደንብ ማሳወቅ ያለብን ሀቅ አለ። ሳይንሳዊ የሆነ ዳያሎጂካል የሆነ አካዳሚክ ጥያቄዎችን ነው ያነሳን ያለነው። አሁን ሁለት ምንጮች ሳይንሳዊ ምንጮች መጥቀስ ለጊዜው ለዚህ ውይይት በቂ ይሆናል። ቅድም የጠቀስኩት የዶናልድ ሉዊስ ዶንሃም Work and Power in Malm ይባላል። እንደውም ክብረ አማራ ላይ ሁሉ ጠቅሼዋለሁ። እዛ ላይ በደንብ ተነተናል። ሴሚቲክም ኩሺቲክም በኢትዮጵያ ምድር ላይ ነው የተፈጠሩት ነው። ሳይንሳዊ ተቀባይነት ያለው ሀተታ ያ ነው። ምንድነው እንደም ሴሚቲክና ኩሺቲክ ብቻ አይደሉም። ሴሚቲክ ኩሺቲክ ኦሞቲክ ቻዲክ በርበር የሚባሉት ሁሉ የግብጽ ልሳን ሁሉ እነዚህ ሁሉ ከክርስቶስ ልደት ብዙ ሺ ዘመናት በፊት ቅድም እንዳልኩት ከ7000 እስከ 9000 ዘመን ወደ ኋላ ይወስደዋል። ከዚያን ዘመን ጀምሮ እነዚህ ቋንቋዎች እና አይደንቲቲዎች አፍሮ ኤዥያቲክ የሚባለው ማለት ነው። እዛ ላይ ተፈጥሮ ስፕሊት አደረገ ተከፋፈለ። ከዛ ሴሚቲክ ከኢትዮጵያ ተነስቶ ነው ወደ እስያ የተሻገረው እንጂ ከእስያ ወይም ከዛ አይደለም ወደ ኢትዮጵያ የመጣው ማለት ነው። ከእስያ ባክ ማይግሬት ነው ያደረገው። ባክ ማይግሬት ማለት ወደ ምንጩ ተመለሰ። አዎ እዚ ላይ ነው። ግን ሲመለስ እዛ ላይ ኢትዮጵያ ላይ ኦሞቲክ ለምሳሌ ነበር ነው ቆይቷል። አሁን ስለ ኦሞቲክ በጣም ብዙ የተጻፈ ነገር አላየውም እዚህ ሞድል ላይ ለምን? ኩሺቲክ ኦፍ ኮርስ ነበር ግን ኩሺቲክም እኮ ተሻግሯል ወደ እስያ። ልክ እንደ ሴሚቲክ። አዎ ኩሺቲክ እኮ ኩሺቲክና ሴሚቲክ በጣም የተሳሰሩ ናቸው። አሁን ለምሳሌ የባቢሎን መንግስት በመጽሐፍ ቅዱስም ይጠቀሳል። የኩሽና የሴም እኮ የሁለቱም መንግስት ነው። የባቢሎን መንግስት የተመሰረተው በኩሽ ነው። እስያ በመጽሐፍ ቅዱስ ለምሳሌ የሴክሬድ ሂስትሪ ውስጥ ያለው ነው ይሄ። ሙሴ ነብዩ ሙሴ ያገባት ሴት ኩሻይት ናት። ኩሻይት የት ነው ያገባት? ቦታው እኮ ሚዲያም እኮ ነው እስያ እኮ ነው። ዛሬ ሳውዲ አረቢያ የሚባለው አካባቢ እዛ ነው። ይሄ ነው አሁን ምንድነው ኢሲዮን ግን ኢትዮጵያ ምድር ላይ የቀረም የኩሽ ዘራል ወደ እስያ የተሻገረ የኩሽ ዘራል። ሴሚቲክም እንደዚሁ የቀረም አለ የተሻገረም አለ። ሴሚቲክ ደግሞ ስር ሰዶ በኢትዮጵያ የተስፋፋው የዛሬ 4000 አመት ነው። 2000 BC ይሄ ሳይንቲፊክ ማረጋገጫ ያለው ነው። ደግሞ ፋሲኔቲንግ የሚያደርገው ምንድነው ከባህላዊ ታሪካችንም ጋር የሚገጥምና የሚሄድ ሚስማማ ነው። በስህተት እዚ ሞጁል ላይ ሊንጸባረቅ ለማንጸባረቅ እንደተሞከረው ሴሚቲክ የዛሬ 3000 አመት ኢትዮጵያ የገባ ዘርና ማንነት አይደለም። የዛሬ 3000 አመት ገባ የተባለው ንዑስ ከሴሚቲክ እንደው አንሰር አንዲት አይደንቲቲ እስራኤል የሚባል ከዛም አንሰር የይሁዳ ነገድ የሚባላል። ኦሪጂን ስቶሪያችን ላይ የዛሬ 3000 አመት የኢትዮጵያ ንግስት የነበረችው ከእስራኤላውያን ጋር ግንኙነት ፈጥራለች በሚለው ሀተታ እና የኦሪጂን ስቶሪ በተያያዘ ነው የዛሬ 3000 አመት የዛ የእስራኤል እና ይሁዳ ነገድ ወደ ኢትዮጵያ መጣት። ይሄን በነገራችን ላይ የዘረመል አጥኞች እንደውም ካምብሪጅ ዩኒቨርሲቲ የት ነው ደሞ አሁን ጠፋብኝ አንድ ዩኒቨርሲቲ እዛው እንግሊዝ ቢቢሲዎች ራሱ ዘግበውታል። የዘረመል አጥኞች ይሄንን ኮንፈርም አድርገዋል።
ትክክል መሆኑን የዛሬ 3000 ዓመት ኢትዮጵያውያን ከእስራኤል ዘር ይሄ ዩሬዥን እና እስራኤል ዘር ጋር ውህድ ማንነት መፍጠራቸውን አረጋግጠን ብለው በቢቢሲ ሁሉ ወጥቷል። ግን ይሄ እውነት ነው? ከዛ በፊት ኢትዮጵያ ውስጥ ሴሚቲክ አይደንቲቲ አለ። ከዛ በፊት ሴማውያን ኢትዮጵያ ውስጥ በባህላዊ ታሪካችን 1000 ዓመት 52 ነገስታት አጋእስት የሚባሉ አጋዚያን ኢትዮጵያ ውስጥ ይነግሱ እንደነበር ኢትዮጵያን አስተዳድሩ እንደነበር በባህላዊ ታሪካችን አለ። አንድ በሳይንሱ ደግሞ የዛሬ 4000 ዓመት ጀምሮ ሴሚቲክ ልሳን እና ሴማዊ ማንነት ኢትዮጵያ ላይ እየተስፋፋ እንደነበር የሚገልጹ ሰነዶች አሉ። ይሄ ሁሉ ተክዶ ኩሻዊ ፍጹም ኢትዮጵያ ነበር እንደነበር። ሴማዊ ደግሞ ሴማዊ ሲል በውስጡ አማራን እንግዲህ አጠቃለው ነው። መጤ ሆኖ ከእስያ መጥቶ እንደ ወራሪ ወሮ ኩሽን ጨቁኖ መንግስት በኩሽ ላይ እንደመሰረተ አድርገው ነው ሞጁሉ ላይ ያቀረቡት። ይሄ ስህተት ነው። እስያም ላይ ኩሽና ሴም መንግስት አብረው ነው የመሰረቱት። ኢትዮጵያም ላይ ኩሽና ሴም መንግስት አብረው ነው የመሰረቱት። ሴም መንግስት መስርቶ የኩሽ አስተዋጽኦ ያልነበረበት ሰዓት የለም። ኢትዮጵያ ውስጥ አሁን በኋላም ላይ ኩሽ ኮምፕሊትሊ ከኢትዮጵያ አይደንቲቲ ወይንም የኢትዮጵያ መንግስት ውጭ የነበረበት ዘመን የለም። እንደውም ኢትዮጵያና ኩሽ የሚሉት ቃላት ሲኖኒመስ ናቸው። ሴማዊ አይደንቲቲ ግን እዛ ውስጥ አብሮ የነበረ ነበር። ስለሆነ የኢትዮጵያ መንግስት የአማራም ህዝብ እና በአጠቃላይ ደግሞ የኢትዮጵያ አይደንቲቲ ኦቨርኦል ሴሚቶ ኩሽቲክ የሴምና የኩሽ ውቅር ስትራክቸርሊ አንድ የሆነ መንግስት የመሰረተ ህዝብ ነው። ከድሮ ጀምሮ ማለት ነው። ከጥንት ጀምሮ በጣም ጥንት ጀምሮ እንቀጥል። ሌሎች እንግዲህ አሁን አነሳሱ ከሉሲ መጀመር አልነበረበት መሚያ አስቀምጣል። እሱ ላይ ያለውን የኩሽቲክ እና የሴሚቲክ ብሎ መክፈሉ አግባብ አለመሆኑን ጠቅሳል። ሌሎችስ ምን ታዝባሃል? አዎ እዚህ ላይ እንደው ለመጨመር ያክል መክፈሉ ችግር አይደለም። በጣም ችግር የሆነው ነገር ምንድነው? አንዱን ነበር አድርጎ አንዱን ወራሪ አድርጎ ማቀረቡ ልክ ቢሆን እኮ እንቀበለዋል። ውሸት ነው ማለትም ሴሚቲክ ነባር እንደሆነ ሴሚቲክ መነሻው ኢትዮጵያ እንደሆነ መግለጽ ነበረባቸው። አሁን እንኳን ተባልከው እኮ በየ9000 ሁሉ ታሪክ ያለው ነው ሴሚቲክ በነ ዶክተር ሃም መሰለ ይባልከው ዶናልድ ዶንሃም አለ ማስረጃው። እኔ መጽሐፌ ውስጥም ጠቅሻለሁ። በዛ ላይ ሳይቴሽን ረጅም ሳይቴሽን አመጣጡን ትንታኔውን ሁሉ አስቀምጫለሁ። ስለዚህ እሱን ማየት ይቻላል። ደግሞ ዋናው ነገር ምንድነው? የሴሚቲክን ባክ ማይግሬሽን እንደ አዲስ ማይግሬሽን አድርጎ መውሰዱ ስህተት ነው። ከዛ በፊት ያለውን ታሪክ መካድ አስፈላጊ አይደለም። የዛሬ 3000 ዓመት በሳባውያን በነበሩበት ዘመን ከዛ በፊት የነበረውን ሴማዊ እንቅስቃሴና ታሪክ በኢትዮጵያ ምድር ላይ መካድ አስፈላጊ አልነበረም። ምክንያቱም እሱም ታሪክ ውስጥ የሚካተት ስለሆነ ነው። ትንሽ ለመጨመር እዚህ ላይ ፑንትና ዳአማት የሚባሉትን ጠቅሰዋል። አሁን እነዚህ ሁሉ እዚህ ሞጁል ላይ ከፍተኛ ትኩረት ሊሰጠው የሚገባው ብዬ ማስበው እንግዲህ ኢትዮጵያ ብዙ ሺ ዓመት ታሪክ ሀገር ስለሆነች ኤንሸንት ሂስትሪ ላይ በቂ ትንታኔ አልተሰጠም። ጨርሶ እንኳን በቂ ብቻ አይደለም፣ ዋና ዋና የሆኑት ነጥቦች በደንብ አልተተነተኑም፣ አልተዘረዘሩም። አክሱም ብሎ ከመጀመሩ እንኳን በፊት ፑንት ከግብጽ ጋር የነበረውን ግንኙነት ፑንት የኢትዮጵያ መንግስት አሁን ፑንት ኢትዮጵያ ላይ እንደሆነ ተረጋግጧል በሳይንስ። ይሄ ተረጋግጠው በመንድን ነው የዝንጀሮ ማሚዎች ባቡን ሲሞቱ ግብጻውያን በእንትን ይጠቀልሉ እንትኑን ሬሳውን የዝንጀሮን ያደርቁና ነገስታቱም ሁሉም ሰው ሲሞት እንደዛ ነው አድርቀው በጨርቅ ተቀልሉታል፣ ማሚፋይ ያደርጉታል። እንደዛ የተቀለሉ ዝንጀሮች ተገኝተው የፑንት ዝንጀሮ መሆናቸው የተገለጸ ማለት ነው። ሲታይ ጄኔቲክሊ የኢትዮጵያ ዝንጀሮች ናቸው። ይሄ ኤቪደንስ ነው። ኤቪደንስነቱ ምንድነው?
ፑንት ሚለው ከየት እንደሆነ አሳየ ገለጠ ማለት ነው። ስለዚህ ኢትዮጵያ ፑንት መሆኗ የተረጋገጠ ነው። አንድ በዛ ላይ ደግሞ የፑንትን ታሪክ እዛ ላይ የተተነተኑ ታሪኮችን በደንብ ማስቀመጥ ነበረበት ሞጁሉ ላይ። ፑንት እንደው ትንሽ ጠቅሰ የምታልፈው ነገር መሆን የለበትም። ዳአማትም እንደዛው። ዳአማት ደግሞ ለአክሱም መንግስት ፕሪኮንዲሽን የነበረ ኪንግደም ነው። የዳአማት መንግስት ሰሜን ኢትዮጵያ ላይ ከሳባውያን መንግስት ጋር ተሳሰረ እና እንደውም ውህድ መንግስት ነው ተብሎ የሚታመን ማለት ነው። ጥንት ሳባውያን በደቡብ የመን ላይ መንግስት ነበራቸው፣ ግን ብቻ አልነበረም። በቀይ ባህርንም ተሻግሮ በኢትዮጵያ ሳይድም አንድ መንግስት ሆኖ መሀሉ ላይ ቀይ ባህር የሚከፍለው ማለት ነው ተብሎ የሚታመንም ነገር አለ። ያም ተመሳሳይ የነበሩ ማለት ነው። ስልጣኔያቸው ኒርሊ አይደንቲካል ነው። ያጻጻፍ ስልታቸው ምናቸውና ይሄ ደግሞ በእኛ ስታ አሁን ማነጻጸር ያለብህ ደግሞ ሌላ ባህላዊ ታሪካችንን ንቀውታል። እዚህ ሞጁል ላይ አይደረግም። ኢትዮጵያ የራሷ ጽሁፍ ያላት የራሷን ታሪክ የሰነደች ሀገር ናት። እሱን እንደ አንሳይንቲፊክ ቆጥሮ መናቅ ነውር ነው። ምክንያቱም ተቃራኒው ደግሞ የገዳ ስርዓት በጣም ገድሏል ብለኛል ባለፈው ፕሮፌሰር ኃይሌ ያለው። እሱንም ገና እንመጣበታለን። ምንድን ነው መሰለህ ሳይንቲፊክሊ ታሪክ ተብሎም ይወሰዳል። ከዛ ደግሞ ባህላዊ የሆነውን ትራዲሽናል ኦራል ሂስትሪም ሆነ በማኑስክሪፕት በኢትዮጵያ ባህላዊ ጽሁፍ የተጻፈ የተሰነደን ታሪክ ማነጻጸር አለባቸው ሞጁሉ ላይ። ምክንያቱም ሳይንሳዊ የሆነው ያንን የሚደግፈው ከሆነ ተቀባይን ቅቡልነቱን ማሳየት አለባቸው። አይደለም እንዴ? አንተ እኮ የአገርህን ታሪክ እኮ ስትጽፍ ያኛውን አገርህ ስለ ራሷ የምታስበውን ንቀህና ጥለህ አይደለም። እዚህ ላይ ብቻ ማተኮር አይቻልም። እሱን ማነጻጸር ነበረባቸው። ስለ ዳአማትም ታሪክ በእኛ በባህላዊ ታሪክ እንደውም ባህላዊ ታሪካችንም ላይ ሞደርን የሆነ አጻጻፍ እንደነ አለቃ ታዬ እንደነ ብላቴን ጌታ ህሮይ አይነት ሰዎች በጣም የሚገርሙ ሰዎች ናቸው። ምሁራን ናቸው፣ ሊቃውንት ናቸው። እነሱ የጻፏቸው አሉ እና የዳአማትንም ሳባውያን መሆን አጋዚያን መሆናቸው ነው የሚናገሩት። የሴማውያን አያቶች ማለት ነው፣ የና አማራም ማለት ነው። እዚህ ቦታ ላይ ግን ምንም የተጠቀሰ ነገር የለም። ብዛ ላይ ትኩረት አልተሰጠም። ትንሽ ነገር ነው ስለ ፑንት ስለ ዳአማትም ትንሽ ነው። ከዛ ደግሞ አክሱም አሁን አክሱም እንደውም ትልቅ ቦታ መያዝ ነበረበት። እዚህ ሞጁል ላይ አክሱም በጣም ከመጀመሪያው ጀምሮ አክሱም መች ጀመረ የሚለውን ብቻ ይዘህ አይደለም፣ አክሱም በዓለም ማለት ነው 3 እና 4 ታላላቅ ሀያል የሚባሉ መንግስታት ውስጥ አንዱ አክሱም ነበር። በዓለም በዘመኑ ማለት በጊዜው የሮም መንግስት እንግዲህ አሁን የዓለምን ታሪክ ስትማር ስለ ሮም መንግስት የተጻፉ መጽሐፎች ይሄን ነው የሚያካክሉት። የታሪክ ሞጁል የዩኒቨርሲቲ ንባብ ውስጥም ስለ ሮም ትንሽ ነገር ተናግረህ እንዴት ታልፋለህ? አይታለፍም። ስለ ሮም ጥልቅ የሆነ ትንታኔ መናገር አለብህ። የአውሮፓን ታሪክ ከተናገርክ የኢትዮጵያን ታሪክም ስትናገር የአክሱም መንግስት ሪጅናል ዝም ብሎ የአካባቢ ኪንግደም አልነበረም። ኤምፓየር ነው የነበረው፣ ሰፊ ትልቅ መንግስት። የሚወዳደረው ከፋርስ መንግስት ጋር ከቻይና መንግስት ጋር እና ከአውሮፓ ከሮም መንግስት ጋር የሚወዳደር የሚፎካከር የሮም ንጉስ አቻ የሌለው ማለት ነው። የአክሱም ንጉስ ብራዘር ኦፍ ዘ ኦገስተስ ነው ብሎ የሚጠራው፣ የንጉሱ ወንድም ማለት ነው። ሄሌኒዝም የግሪኮች ሄሌኒስቲክ ትራዲሽን ባህል ባበበበት ጊዜ አክሱም በቀጥታ የተያያዘ ነበር። ከዛ ጋር ይህ የሆነበት ምክንያት እጅግ በጣም ገናና መንግስት ከመሆኑ የተነሳ አክሱም መንግስት ውስጥ ግሪክኛ ቋንቋ ሁሉ መናገር ይቻል ነበር።
ሳቢኛ መናገር ይቻል ነበር። ምክንያቱም እነዚህ የዓለም ቋንቋዎች ስለሆኑ ልክኛ እንግሊዘኛ ዛሬ እንደምንችለው እንደምንችለው በዘመኑ ግሪክኛና እንደዚህ ሳቢኛ ደግሞ ጎረቤት ቋንቋ ነው። የራሳችንም ነው በርግጥ የጎረቤት ብቻ አይደለም። በዛ ምክንያት ይቻል ነበር። አሁን እዚህ መጽሐፍ ላይ ግን ምን ብለው አስቀመጡት? ግዕዝን የግዕዝ ፊደል እና የግዕዝ ቁጥር ከግሪክ ነው የመጣው ብለው ቁጫሉ። እዚህ ሞጁል ላይ አሳልፈው እንደውም ላይ ከግሪክ እንደመጣ አድርገው አስቀመጡ። ለዚህ ትክክለኛ ኤቪደንስ ግን አላስቀመጡም። ኤቪደንሱ ይሄ ስለመሆኑ ምንድነው? ግዕዝ ልሳን ቁጥሩን ከግሪክ መቅረጹ ኤቪደንሱ ምንድነው? ይሄን በደንብ አላሳዩም። ግን በአክሱም መንግስት ውስጥ ግሪክኛ ይጻፍና ይነገር እንደነበረ ኦፍ ኮርስ የአክሱም መንግስት መደበኛ ቋንቋ ግዕዝ ነው። ነገር ግን ወቅቱ ሁለቱም ሀያላን መንግስታት በነበሩበት ጊዜ ለመግባባት ያደረጉት በነበረው የግሪክ ቋንቋ መማራቸው እንጂ ግዕዝ ከግሪክኛ መምጣቱ አይደለም ነው። ግሪኮችም የኢትዮጵያን ነገስታትና የኢትዮጵያን አይደንቲቲ ላይ ሰቅለው በጣም የሚፈሩትና የሚያከብሩት ነው። በርግጥ ጥንታዊም ቀደምትም ስለሆነ ማለት ነው። ስለነ ኤዛና ስለነ እለ አጽባሃ ስለነ አጼ ገብረ መስቀል ኤዛናና ሲዛና ማለት ነው። ከዛም በኋላ የነበሩት ነገስታት ዝርዝሩን የእስልምና ሲገባ የነበረ እነዚህ ነገሮች በርግጥ ስለ አክሱም እኮ ጽፈዋል። እዛ ውስጥ አንዳንድ ነገሮች በቂ አይደለም፣ ትልቅ ቦታ ተሰጥቶት ረጅምና ጥልቅ ትንታኔ የሚያስፈልገው ነው ነው እንደዚህ ዝም ብሎ እና አንዳንድ ደግሞ አላስፈላጊ የሆኑም ብቻ ሳይሆኑ questionable የሆኑ አተታዎችና አስተሳሰቦች እዛ ውስጥ መገኘት አልነበረባቸውም። ለእያንዳንዱ ነገር ሬፈረንስ ያስፈልጋል። ለእያንዳንዱ ክሌም እንዲህ አይነት ሞጁል ሲጻፍ አንድን ነገር ይዘህ ስትመጣ፣ አንድን ሐሳብ ስታቀርብ መነሻህን አረፍተ ነገሯን መነሻህን መጥቀስ አለብህ። ሬፈረንስ አለብህ እና እንደዛ አይደለም። ስለዚህ ይሄ ራሱ ትልቅ ችግር ነው እና ትኩረት አልሰጡትም። አሁን ስካውን ያወራነው የኢትዮጵያን ታሪክ ተሞሉ ተደምሷል ወይም ደግሞ በትንሹ ነው። በጣም በትንሹ ነው። አዎ በትንሹ ነው የነካኩት የወረዱት ነው። አዎ ትንሽ ልጨምር እዚህ ላይ ይፈቀድልኝና ከዛም ደግሞ የአክሱም መንግስት ከወደቀ በኋላ ከከሰመ በኋላ ማለት ነው የተካሄዱትን ነገሮች ያቀረቡበት መንገድ አሁን ለምሳሌ የዛጎይን መንግስት የ12ኛው ክፍለ ዘመን አካባቢ ማለት ነው። አዎ ያው ከዛጎይ በፊት የአክሱም በሚወድቅ ጊዜ የዮዲት ሳቶ ወይንም ጉዲት የምትባለው ታሪክ ይጠቀሳል። እዛ ላይ በይበልጥ የምታተኩረው ባህላዊ ኦራል ትራዲሽኖች እና ሪትን ትራዲሽንስ አሉ። እዛ ላይ እሱ ዲስሚስ የሚደረግ አይደለም፣ የሚተው አይደለም፣ የታሪካችን አካል ነው። አክሴፕተንስ አለው። ኮንቬንሽናሊ በምሁራን ተቀባይነት አለው። ያን ሳታነሳ ማለፍ አትችልም። አንደኛ እሱ ነው። ሁለተኛ ኤቪደንስም አለው። በዚያን ጊዜ ብዙ አክሱም ላይ ውድመት እንደደረሰ ኤቪደንስ አለ። ማን አደረሰው ለሚለው የምትመለከተው ወዴት ነው? ስለ ራሳችን ታሪክ ምን ብለን ጽፈናል? ጻፍ ነው ደግሞ ሁሉም የሚናገ የወዴት ምጣቅ እንደውም ምንድን ነው የተለያዩ ስሞችም ጋእዋ የሚሏት አሉ። አምሃራ እሳቶ ይላታል። ትግሬ ደግሞ ጉዲት ይላታል ይላል። ይሄ አሁን ለምሳሌ በስርጓ ሀብለ ስላሴ እሳቸውም በደም ተንትነውታል። ጋእዋ የሚሏትም አሉ። የተለያየ እንትን አሉ። ግን አለች፣ በዚህም በዛም የተጠቀሰች ናት። እና ከፍተኛ እንደውም የአክሱም መንግስት ኮርቱ ከሰሜን ወደ ሸዋ እና ወደ ቤተ አምሃራ የሚባለው አካባቢ በዛን ዘመን 9th century 9ኛው ክፍለ ዘመን ላይ መሰረት እንዲጣልበት ምክንያት የሆነች ሰው ናት። የአክሱምን ነገስታት እና ክርስቲያኑን ያሳደደች ንግስት ናት። ከሰሜን ወደ
ወደ ደቡብ አዎ ስለዚህ ይሄ ሁሉ በትንታኔ መጠቀስ አለበት እዛ ታሪካካል ስለሆነ በጎም ይሁን መጥፎ ብቻም ሳይሆን በጎም ይሁን መጥፎ በዛ ላይ ደግሞ ለግንዛቤያችን ዛሬ ኢትዮጵያ ምንድነች በሚለው ላይ ትልቅ ቦታ አለው እንደውም ገና አክሱም በጣም ትልቅ መንግስት በነበረበት ጊዜ በእለ አጽባ ንጉስ ካሌብ ማለት ነው ዘመን የአክሱም መንግስት ሰሜናዊና ደቡባዊ ግዛት ነበር በጣም ትልቅ መንግስት ስለሆነ በሁለት ነገስታት ወንድማማች ነገስታት ሁሉ ይመራ አሁን ስልጉ ሀብለስላሴ ምን ሬፈረንስ አድርጓል እዚህ ላይ የአክሱም ሳውዘርን ዶሚኒየን ማከለይ መንግስቱ የነበረው መናገሻ የሚባል ተራራ ላይ ነው። እሱ ደግሞ ከአዲስ አበባ 130 ኪሎ ሜትር ርቀት ብቻ ያለ ነው። አሁን ይሄንን እንደው የአክሱም መንግስት እስከ አዋሽ ድረስ እንደነበረ ተቀስ አድርጓል ሞጁሉ ላይ። አየህ? ይሄ የሚመሰገን ነው። አሁን ግን ይሄን ቢጨምሩበት ደግሞ በደንብ ኤቪደንስ በደንብ ምንድነው አሁን በዛ ላይ ማስፋፋት ይችሉ ነበር። ምክንያቱም አሁን አክሱም ከተማ አለ ያክሱም ከተማ ያክሱም መንግስት አለ እዛ ላይ ያክሱም ከተማና ያክሱም መንግስት አንድ አይነት ነገር እንዳልሆነ ያሳያል በደንብ ማሳየትና ያክሱምን ቦርደር ያክሱም ትልቅ ኤምፓየር እንደሆነ ከየት ስኬት እንደነበረ ያክሱም ህዝብ እነማን እንደነበሩ ያክሱም ግዛት ስኬት እንደነበረ ማን ማንን ይገዛ እንደነበረ የአክሱም መንግስት ቋንቋዎች ምን እንደነበሩ የአክሱም መንግስት ሃይማኖቶች ምን እንደነበሩ በዛ ላይ ደግሞ አሁን ለምሳሌ የአማራው ሳይድ ታች ድረስ ያለው ማለት ነው እንግዲህ የዛ አማራ እንደ ህዝብ ከአክሱም የአክሱም መንግስት ከዛ የተገኘ ህዝብ ነው ባለቤትም ነው አዎ ያ ባለቤትም ነው አሁን ያንን በዛን ዘመን የነበሩትን ነባር ህዝቦች እዛ ላይ አታያቸው ማጉላት ማንሳት ነበረባቸው ብዙም ትኩረት አልተሰጠው አገውም እንደዛው እዛ ውስጥ የተጠቃለለ ነው ሌላውም ዛጉዌ ጋር ይመጡና ሞጁሉ ላይ አሁን የዛጉዌ ታላቅ መንግስት ነው ዛጉዌን የዛጉዌን አገውነት ኤምፈሳይዝ ያደርጋሉ አሁን ምንድነው ቀደም ለከ መጣልኝ ኩሽ ላይ እንዳደረጉት ማለት ነው ሌላ አሁን ምንድነው እሺ እንደዛ ከሆነ አንደኛ የዛጉዌ መንግስት ውስጥ የነበሩ ማንነቶች ነው ዛጉዌ የአገው ብቻ ይኖርበት የነበረ መንግስት በርግጥ የዛጉዌ ነገስታት እና ንጉስ ላሊበላ ጠጠውድም ዣን ሲዩም የሚባሉት ሀርቤ የሚባሉት እነዚያ አገዎች ናቸው የሰሜን ወሎ አገዎች ናቸው ግን የአማራ ህዝብ ጋር አብረው አሁን የንጉስ ላሊበላ ጦር አማራ እንደነበረ በስርጉ ሳህለስላሴ መጽሐፍ ላይ አለ እንደውም ንጉስ ላሊበላ ሲነግስም የንጉስ ላሊበላ አንጋሾች አምሃራ እንደነበሩ ስርግው ሀብለስላሴ ጽፏል። ላሊበላ ላስታ ማለት ስለዚህ ታሪኩ ግልጽ ነው አሁን እዚህ ጋር ህዝቡ አገውና አማራ ውህድ አንድ ላይ አብሮ የነበረ ህዝብ እንደሆነ ዛ ማለት ነው የሚያሳይ ታሪክ አለ እዚህ ላይ ግን የአገው መንግስት ብቻ ውስጥ አገው ብቻ እንደነበረ አድርገው የማቀረብ ነገር አለ ከዛ ደግሞ እንደ ሴራ ደግሞ ያየሁት ፖለቲካዊ አላማ ሁሉ አለው ብዬ ወሰድኩት ከዛ ይኩኖ አምላክ የሰለሞኒክ ዳይነስቲ ማለት ነው ወደ ስልጣን ሲመጣ ይትባረክ የሚባለውን የዛጉዌ ንጉስ የላሊበላ ልጅ ማለት ነው አገው ነው አማራው ይኩኖ አምላክ አገው የሆነውን የትባረክን ገድሎ ከዛ ሞአምበሳ ዘምነገደ ይሁዳ ብሎ ፎከረ ብሎ ሁሉ ጽፏል እዛ አው ወንድሙን ገድሎ ፎከረ ማለት ነው አሁን ምንድነው እዛ ላይ ሞከሩት አማራ አገውን በድሎ
አገውን አባሮ አገውን ወክቶ sultani አዘ የሚል አማራንና አገውን የሚያጋጭ ሀተታ ነው ያስቀመጠው። ግን ታሪካዊ ነባራ ሁኔታ አለው እዚህ ላይ። አሁን እዚህ ላይ ምንድነው የተጠቀሟት ነገር አለች። ያ ነገር ምንድነው? በዘመኑ በዛጎይ መንግስት ውስጥ የአማራ ህዝብ፣ የአገው ህዝብ እንዲሁም የትግራይ ህዝብ አብሮ የሚኖር ህዝብ ነው። ያነገሱትም ዛጎይን ላሊበላ ነው። ኳንተ እንዳልከኝ አሁን ንጉስ ላሊበላን አማራዎች ናቸው። አሁን እዛ ላይ እንደዛ ነው የተጻፈ። እሱን ከነ ገጹ ከነ መጽሐፉ መጥቀስ ይችላልው። ስልገው ሀብለ ስላሴ እንግዲህ ሳይንሳዊ ታሪክ ምሁር ናቸው። ይሄም የሚያሳይህ የአማራና የአገው ህዝብ አንድ ህዝብ መሆኑን ነው የሚያሳይህ። ምክንያቱም አብረው ነው ይሄን ያደረጉት እንጂ ጠላት ሆነው እርስ በርስ ተገዳድለው ተዋክተው አይደለም። በኋላም እርስ በርስ ቢገዳደሉ እንኳን ወንድምና ወንድም ሰይፍ እንደሚማዘዘው ሁሉ እንኳን አገውና አማራ ሆነው መቅረባቸው አይደለም። የአንድ ንጉስ ልጆች ሁለት ልጆች እርስ በርስ ይገዳደላሉ እንኳን ሁለት ለስልጣን የሚወዳደሩ። ታሪክ ላይ ያለው ምንድነው? ይትባረክ አንደኛ ይኩኖ አምላክ እዛው ይትባረክ ስር አካባቢ ነው ያደገው። የማይተዋወቁ ጠላት አይደሉም። በኋላ ይኩኖ አምላክ በቤተ አምሃራ በሚባለው እዛ አካባቢ ድጋፍ አገኘ። ሸዋ ላይ ሪቤሊየን ኢንሳይት አደረገ። በዘመኑ የመካከለኛው ዘመን የሸዋ መሳፍንት ደገፉት። ይኩኖ አምላክ ደገፉት። ቤተክርስቲያን ደግሞ ለቤተክርስቲያን ቃል ገባ። አንደኛ አቃቤ ሰዓት የሚባለውን ስልጣን መልሳለሁ አለ። ሁለተኛ የቤተክርስቲያን ይገባታል የሚባለውን ርስት አመጣለሁ አለ። በኋላ ሲሶ የሚባለው ማለት ነው። በዛ ምክንያት አቡነ ተክለ ሃይማኖት ደግሞ ጻድቁ ተክለ ሃይማኖት እሱን ድጋፍ ሰጡት። በዛ ምክንያት ሆኖም ግን የዛጎይን መንግስት የጣለው አማራ አይደለም። የዛጎይ መንግስትን የጣለው ዛጎይ ከመቶሎሚ ከሚባለው የዳሞት መንግስት ጋር ይዋጋ ነበር። መቶሎሚ በሚባል ንጉስ የሚመራ ማለት ነው። ፔጋን ነበር መቶሎሚ። እነሱ ኩሽ መቶሎሚ ኩሾች ናቸው እነሱ። የመቶሎሚ ህዝብ የሚዋጋው የኩሻይት ነው። የዛጎይ መንግስት ከዛ ከኩሻይት መቶሎሚ ጋር ነው ሲዋጋ ነው። ደሞ ያን በሚያደርግ ጊዜ ዛጎይ እና ሸዋ አብረው ነበር። ምክንያቱም እነዛኞቹ ፓጋን ናቸው። እነዚህ ክርስቲያን ነው። ክርስቲያን ነው። ውህድ አንድ ህዝብ ነው። አንድ ህዝብ ነው። በዛ ላይ ደግሞ ሸዋ በመቶሎሚ ጠቃ ነበር። ሸዋ በመቶሎሚ ሲጠቃ ይደርስለት የነበረው ዛጎይ ነው። የዛጎይ መንግስት ነው። ዛጎይ ከመቶሎሚ ጋር ሲዋጋ ከዛጎይ ጋር አብሮ የሚዋጋ የነበረው የሸዋ ህዝብ ነው። ሌላው የሚያማራ ህዝብ ነው። በአጠቃላይ እስከ ጎጃም እስከ ጎንደር እስከ በጌም ድረስ ከላይ እስከ ትግራይ ማለት ነው። ምክንያቱም ይሄ በሃይማኖት በክርስትናም በምንም በባህልም በአመጣጥም የተሳሰረ ስለሆነ በመንግስታው ያቆቃቀሩም ተመሳሳይ ነው። ስለዚህ ይትባረክና ይኩኖ አምላክ ተገዳደሉ የሚባለው ነገር ይትባረክ ይኩኖ አምላክን ተራራ ላይ አስሮት ነበር። ምክንያቱም ያምጻል ለስልጣን ማለት ነው በሚል ልክ ነገስታት ልጆቻቸውንም ያስራሉ። እንኳን ተቀናቃኛቸው ነው ወይ ብለው የሚያስቡት ልጆቻቸው ይገለብጠኛል ብሎ በዛን ጊዜ ተለመደ ነበር። ልጅ አባቱን ለስልጣን የሚገለብጥበት ዘመንም ነበር። ስለዚህ እንደዛ ነበር። ይኩኖ አምላክ ከታገለበት ከታሰረበት አምልጦ ነው እንደገና ጦር አደራጅቶ ይትባረክ የገጠመው። ስለዚህ በወንድማማች መካከል የተደረገን ውጊያ ነው።
አማራ አማራ አገውን አጥቅቶ አገውን ገፍቶ ያገውን sultaan ቀማ ብለው የጻፉት ይሄ ከክፉ ዘር ከመዝራት ውጪ በደንብ በኒውትራል በሆነ ትንታኔ ልክ ነው ማለት አይቻለም። በዛ ላይ ደግሞ ለውም እውነትም አይደለም አይደለም ልክ አይደለም። የዛጉዌ መንግስት ክሌም ያደረጉት ያክሱምን ነው። ዛጉዌም ከባአድነኝ ብሎ አይደለም የነገሰው። የዛጉዌም ስርወ መንግስት ከአክሱም የተቀዳ መሆኑን ነው የዛጉዌ የራሱ ዳይነስቲው ክሌም የሚያደርገው። ልክ እንደ ይኩኑ አምላክ። ስለዚህ እሱን እዛ ላይ እንተውና ያ ነው ይሄም እንደ ሴራ የሚታይ ነው። በመጨረሻ ማስቀመጥ መፈልገው ነገር ምንድነው? ከዛ ከይኩኑ አምላክ ቀጥሎ የመጣውን የሰለሞናይ ስርወ መንግስት እንደ ወራሪ እንደ አጥፊ እና እንደ ኢትዮጵያ እንዳልሆነ ባዕድ አድርገው አስቀምጣታ። አንደኛ ይኩኑ አምላክ ቀደም እንዳልኩት ይትባረክን ከገደለ በኋላ ሞአም በሳዘ ነገደ ይሁዳ ብሎ ፎከረ ብለው literally and he proclaimed conquering himself conquering line of the tribe of Judah ብሎ ጽፏ። እንዴ እስኪ ኤቪደንሱ እንደዛ ብሎ ስለመናገሩ ኤቪደንሱን ምን ላይ እንደሆነ አንድ ያሳየን። ሁለት ሞአም በሳዘ ነገደ ይሁዳ ሚለው በታላቁ ኢያሱ ባዲያም ሰገድ ዘመን ነው ያ ርዕሰ ስልጣን እንጂ በይኩኑ አምላክ አው ይኩኑ አምላክ ሰለሞናዊ ቢሆንም ማንበሳ ዘመነገደ ይሁዳ ሚለውን ስለመጠቀሙ እንግዲህ እኔ ያላየሁት ኤቪደንስ ካለ ያሳዩ። እዛ ላይ ግን ያንን ሬፈረንስ አልጠቀሱ። ማሳየት አለባቸው እንዲህ አይነት ክሌምስ ያደርጉ ያንን ኤቪደንስ ማሳየት አለባቸው። አላሳዩም። ካለስ ያሳዩን። እኔ ማቀው ታላቁ ኢያሱ አጼ ኢያሱ ያጼ ፋሲል የልጅ ልጅ አዲያም ሰገድ ማለት ነው ናሁ ሞአምበሳ ኢያሱ ዘመነገደ ይሁዳ ብሏል። ከዛ በኋላ በሱም ዘመን ጣሊያኖች በሰሩት ካርታ ላይ ሉዶልፊ የሚባለው በሰራው ካርታ ላይ የኢትዮጵያን መንግስት ኢንሲግኒያ ወይንም አርማ መስቀል ያዛን በሳ ዘውዴ ደፋ ከላዩ ላይ ሞአ አንበሳ ዘምነገደ ይሁዳ የሚል ጽሑፍ ያለበት በ 17ኛው ክፍለ ዘመን በልጅ ኢያሱ ዘመን ማለት ነው። ልጅ ኢያሱ አይደለም ታላቁ ኢያሱ። አዲያም ሰገድ የፋሲል ልጅ አላፍ ሰገድ ያላፍ ሰገድ ልጅ አዲያም ሰገድ ታላቁ ኢያሱ የሞተው በፈረንጆች አቆጣጠር 1706 ነው። ሶ ባስራ ሰባተኛው ክፍለ ዘመን የነገሰው እና በሱ ነው። ከዛ በኋላ ሁሉም ነገስታት ያንን ይጠቀማሉ። ግን እሱም ትርጉም ሌላ ነው። ለማንኛውም ግን በነሱ ዘመን የነበረውን ትልቅ ስራ አንደኛ የሊትሬቸር ወርቃማ ዘመን የሚባለው Golden Era of Ethiopic Literature የሚባለው የነሱ ዘመን የነ ሰይፈ አርዕድ ዘመን የነ አምደ ኢየሱስ አጼ አምደ ኢየሱስ የነ አዲያም ሰገድ ማለት እሱን አሁን ተቀስቀ የነ አጼ አምደ ጽዮን ታላቁ አምደ ጽዮን ዘራ ያዕቆብ የነ በእደ ማርያም ከዛም በፊት የነ አጼ እስክንድር እንደም አትናቸው በነሱ ዘመን የነበረውን የስልጣኔ ግዝፈት አቃለው ነው ያለፉት እዚህ ሞጁል ላይ። ያ ደግሞ ትልቅ ክህደት ነው። ምክንያቱም የኢትዮጵያ ታሪክ ላይ ያለው ትልቅ ቦታ እንክፈለው ካለ የመካከለኛው ዘመን የሚባለው ሴክሽን ሚድል ኤጅስ ከዛ ደግሞ ህዳሴ ዘመን ወይንም ሬነሳንስ ፒሪየድ የምንለው አለ። እነዚህ ሁለቱ በኢትዮጵያ ታሪክ እጅግ ሰፊ ሀተታ ዳሰሳ የሚጠይቁ ናቸው ሞጁል ስትጽፍ። ምክንያቱም አሁን አጼ አምደ ጽዮንና ዘርዓ ያዕቆብ በኢትዮጵያ ታሪክ ከሁሉም ነገስታት ታላቅ የሚባሉ ናቸው በመላው ኢትዮጵያ ታሪክ። እንዴት እነሱን
ያልፋችሁ አንድ ነገር ትንሽ ነገር ባንድ በሁለት ሴንተንስ እና ባንድ ፓራግራፍ የሚታለፉ አይደሉም ቻፕተሮች የሚሰጣቸው ናቸው የተለያዩ ምዕራፎች ለነሱ ተሰጥቶ ምክንያቱም በነሱ ዘመን ኢትዮጵያ ሪክሪኤትድ የሆነችበት ዘመን የኢትዮጵያ ወሰን አምደጽዮን single handedly ማለት ነው አንድ ንጉስ መልሶ መላውን ያክሱምን መንግስት ወሰን የመለሰ ንጉስ ነው የጠፋውን ተቆርጦ የወጣውን የቀጠለ እና ደግሞ ፓተርን ከኩኖ አምላክ አያቱ ነው ከሱ ጀምሮ አላማ ይዘው ነው የተነሱት አላማው ምንድነው የጠፋውን ያክሱም መንግስት መመለስ ነው በየዲት ጉዲት ዘመን የጠፋው ዛጉዌ ሜንቴን አርጎታል ከዛ እነሱ ደግሞ ያንን የጠፋውን ስለዚህ አሁን በዛን ዘመን ማን ተጠቃለለ የወለሽማ ዲነስቲ የሱስ አደል ስልጣኔት የተለያዩ የኩሽ ነገዶች ወጥተው የነበሩ እነሱ ላይ ተጠቃለሉበት ነው አምደጽዮን ማአት ነገዶችን ነው መልሶ ያካተተው ዛመንግስት ውስጥ እና አላማውም ዶናልድ ሌቪን ቆንጆ አድርጎ ይገልጸዋል they followed a pattern ነው የሚለው የልጅ ልጁ በሙሉ የሰሎሞኒክ ዲነስቲ ነገስታት አላማ ነበራቸው አላማቸው አባት ልጁን ሲተካ አላማው አንድ አይነት ነው የአላማው ምንድነው ታላቋን ኢትዮጵያ ያክሱምን መንግስት መመለስ እንዳለ ዘመናቸውን በሙሉ መስዋዕትነት የከፈሉበት ገድል ተጋድሎ ያ ነው ለብዙ ሴንቸሪ ማለት ነው ለብዙ ምዕት ዓመታት ልጅ አባቱን እየተካ እነዚህ ነገስታት በነሱ ዘመን የነበረው ታሪክ የስነ ጽሁፍ እንዳለ ስለ ኢትዮጵያ የተሰነዱ አብዛኛው የግዕዝ ስነ ጽሁፍ በነሱ ዘመን የተጻፈ ነው ደግሞ አንድ ማይነግሩን ደግሞ የሚዘሉት ነገር አለ ምክንያቱም ለሴራቸው አይጠቅማቸው እነዚህ መካከለኛው ዘመን ነገስታት ካፒታላቸው ዋና ከተማቸው የት እንደነበረ አይናገሩ ሞጁሉ ላይ የት ነበሩ እነዚህ ትግራይ ነበሩ ወይንስ ደቡብ ነበሩ ወይንስ ሀረር ምስራቅ ነበሩ አይናገሩ ግን በደንብ የሚታወቅ ነው አንደኛ ኩኖ አምላክ አራት ልጆቹ ከዛ እነሱን የተኳቸው እስከ አምደጽዮን እስከ ነዘር ያዕቆብ ድረስ በዜና መዋዕሎቹ ላይ የተጻፉትም በኢንሳይክሎፒዲያዎችም በተለያዩ ፒር ሪቪውድ ክሬዲብል ሶርሶች ተጻፈው ምንድነው የነዚህ ነገስታት ዋና ከተማ የነበረው ተውግለት ነው ሸዋ አንደኛ ያ ነው ስለዚህ አሁን እነዚህ ሸዋን ክሌም ማድረግ የሚፈልጉ ሰዎች ናቸው የኔ ጻፉት ስለዚህ እነዚህ አማራ ነገስታት ዋና ከተማቸው ሸዋ እንደነበር መናገር አይፈልጉም ሸዋ የአማራ አይደለም የሚል ፖለቲካ አጀንዳ ያላቸው ስለሆነ አሁን እኮ ከጅምሩ ጀምሮ ካነሳህልኝ አሁን እስካሁን ያለው ድረስ ብናጠቃልለው ፖለቲካዊ ፕሮፓጋንዳ ነው ብሎ መደምደም የሚያስችል ነገር ነው እየሆነ ያለው ምክንያቱም አብዛኛው ታሪኩ አልተጻፈም የተጻፈው ተጣሟል የተጻፈው ደግሞ ለፖለቲካ ጥቅም ተደርጎ የተቀመጠ ነው አሁን የኩሽቲክን በተወሰደው ያምደጽዮንና የማን ነው የይኩኖ አምላክንና የይትባረክን ያሳየው እንደገና ደግሞ አሁን ያመጣው የአማራ ነገስታት ወይም ደግሞ የኢትዮጵያ ነገስታት ተብለው በወቅቱ ይሰሩ የነበሩት ዋና መቀመጫቸውን አለመግለጽ ኩሽቲክ በሴሜቲክ ላይ ያለውን አገላለጽ ይሄ ሁሉ ስታስቀምጠው አሁን ፖለቲከኞች ዲፋይን ያደረጉት ያለው ታሪክ ነው እዛ ጋር እየተጻፈ ያለው እንጂ ታሪክ አይደለም ማለት ነው እንደዛ ነው ምንድነው አላማ ከጀርባው ፖለቲካዊ አላማ ያለው የተንኮል የሴራ አላማ እንዳለው ነው የሚያሳየን እና በጣም መጠቀስ ያለበት ነገር ደግሞ እንደው እንደ ፉቱሃል ሀበሻ አይነት ያን ፉቱሃል ሀበሻ አህመድ ግራኝ ወይንም ኢማም
አህመድ አልጋሃዚ የሚባለው የአደል ሰልጣኔት መሪ ቤተ አምሃራን ለማጥፋት ከቱርኮች ጋር ተባብሮ መጥቷል። ወረራ ካይዷል ከመስራቅ ከሶማሊያ አካባቢ ማለት ነው። አሁን በሱ ዘመን እሱን ተከትሎ የሱ ዜና ማዕል ጸሐፊ መዝጋቢ የነበረው አረብ ነው። የመን እሱ ኢንዲፔንደንት ሶርስ ስለሆነ አህመድ አልጋሃዚ የሰራውን ጀግንነት ለመጻፍ ሲል ትልቁ ለተውሉልን አለኝ። ያለቀውን ጀግንነት ለመጻፍ ሲል ለኛ ትልቁ ለተዋለልን በዛን ዘመን የነበረውን የህዝባችንን እውነተኛ ታሪክ የነበረውን አስደንጋጭ የነበረ የስልጣኔ ግዝፈት አሳይቶ ነው። እንደውም የሆነ ሰዓት ላይ ቤታማራ ውስጥ ቤታማራ በመትባለው ክፍለ ሀገር ውስጥ የኢትዮጵያ መንግስታዊ ማዕከል ያማራ ነገስታት መነሻ የሆነችው ማለት ነው እዛ ውስጥ ምንድነው የሚለው የመካነስላሴ የሚባል ቤተክርስቲያን ነበር። ቤተክርስቲያኑ ሙሉውን በወርቅ የተለበደ plated in gold leaf እና ከሩቅ እንደሚነድሳት የሚታየ ነው። ያንን አረቦቹን ቱርኮቹን ሰብስቦ ሶማሊዎቹንና ጦሩን ሰብስቦ በታላቅ መገረምና መደነቅ ጣቱን እንዲህ አርጎ እንዲህ ያለ ዋንደር የሚያስደንቅ ስራ በየትኛው ዓለም አይታችኋል አላችሁ? ምን አሉት? በባይዛንቲንም በህንድም በቱርክም በየትኛውም ዓለም እንዲህ ያለ አስደናቂ ነገር በህይወታችን አይተን አናውቅም ያሉት። ይሄ ነው የኛ ስልጣኔ። እውነት ከዜና መዋሉ ላይ የሚገኝ ነው። ይሄን ደግሞ የጻፍ ነው እኛ አይደለም። ያለቀውን ጀግንነት ለመመስከር አንድ አረብ ፋቂህ የሚባል ሰሐበዲን ኦር ሳምቲንግ የሚባል የጻፈው ነው። የግራኛ አህመድ ጦርነት ጊዜ ማለት ነው። ስለዚህ ይሄኛው ታሪክ ዛውስት የተተነተነው የወርቅ አንድ ቤተክርስቲያን ውስጥ በቤተ አምሃራ ያለን የወርቅ ክምር ለማውጣት 20 ቀን ይፈጅ ነበር። የኢትዮጵያ መንግስት በሰለሞናዊ በነዚህ በሚድል ኤጅ ላይ በነበሩ ነገስታት ዘመን የነበረው የወርቅ ክምርና ሀብት በአለም ላይ አልነበረም። ኦር ደግሞ በአፍሪካ ጉርም በየትኛውም አሉ ከሚባሉ መንግስታት በዘመኑ የነበረ ነው። ይሄንን ዛውስት ያሉ እነዚህ መጽሐፍት ውስጥ ያሉን ሀቆች እዛ ላይ ማቅረብ አለብ። ምክንያቱም ኤቪደንስ ነው ይሄ በሂስቶሪካል ሜቶድ ማለት ነው። በታሪክ ሳይንሳዊ ስልት በዛ ይሄ መነገር አለበት። በዛ ላይ ደግሞ የስነ ጽሁፍ የብልጽግና የታላቅ ስልጣኔ ምልክት ነው። እዛ ላይ ያንን ማሳየት እዛ ላይ ተጻፉትን ነገሮች እና ደግሞ ስነ ጽሁፍ ራሱ ያበበበት ዘመን እንደሆነ ታላላቅ ህንጻዎች የተገነቡበት ዘመን እንደሆነ እና በዛን ዘመን የነበረውን የማህበራዊ ኑሮ የህዝቡን አኗኗር ስልጣኔውን የነበረውን ሃይማኖት ስርዓት ንጉሳዊ ክብርና መንግስት ያንን ተንትነው መዘርዘር ሲኖርባቸው አጣጥለውና አናንቀው ጨረፍ ጨረፍ አድርገው ዘለው 16ኛው ክፍለ ዘመን ላይ ሄደው ተቸነከሩ እና ስለ ባብዛኛው ከመጀመሪያውኑ ስለ ሴሚቲክና ኩሽቲክ ሲያወሩ የኦሮሞ አይደንቲቲ ከዛን ጊዜ ጀምሮ ኢትዮጵያ ላይ እንደነበር ነው የተናገሩ የመጡት። አሁን ግን እስካሁን ባወራ ነው የኢትዮጵያ ታሪክ ዘርፍ ውስጥ የኦሮሞ እንቅስቃሴ ስለመኖሩ ምንም አይነት ኤቪደንስ የለም። እዚህ ውስጥ 16ኛው ክፍለ ከዚህ መጽሐፍ ውስጥ ነው አጠቃላይ ከ16 መቶ ክፍለ ዘመን ውስጥ በኢትዮጵያ ታሪክ እስካሁን ያወራነው የታሪክ ዘመናት ማለት ነው። ከሴሚቲክና ኩሽቲክ ጀምር ብለን አንስተን ከፑንትና ዳማት ከአክሱም እያልን መተን እስከ 16th century እስከ ሬኔሳንስ ወይንም ህዳሴ ዘመን ድረስ ማለት ነው የምናወራው ታሪክ እዚህ ታሪክ ውስጥ
የኦሮሞ አይደንቲቲ እና ኮንትሪቢዩሽን ስለመኖሩ ምንም አይነት ታሪካዊ ኤቪደንስ የለም። ከዛ በኋላ የመጣው እነሱ ግን እዚ ሞጁል ላይ mostly በደንብ ፎከስ ያደረጉት ያተኮሩት በአመዛኛው ተኮሩት የኦሮሞ ያው የጻፉትም ከዚህ ከ16ኛው ክፍለ ዘመን በኋላ ያለው ነው ዲቴል የሄዱበት ሌላውን እንደነካነካ ያረጉን የመጡት እና ይሄ ትልቅ የሚያስወቅስ እኔ እንደ ክራይም ነው ማየው ይሄን ምክንያቱም የጻፉትን ሰዎች እንደ ፕሮፋይል ለማየት ሞክረህ ነበር? ጽሑፋቸውን ሳይት እንደው ምናልባት መነሻው ማንዳንድ ጊዜ ከጻፊው ኢንቴንሽን ምንድነው አላማው ይታይና ለማየት ሞክረህ የጻፏቸው ጽሑፎች አግኝተህ ነበር? አው የታዘብኩት ነገር ምንድነው? ብዙም ለነገሩ ብዙም አልሞከርኩም አልለፋሁም። ምክንያቱም አስፈላጊነቱም አልታየኝም። ይዘቱን መጽሐፉን ይቅርታ ሞጁሉንም ካነበብኩኝ በኋላ ይጸድቃል ተብሎ በነገታው ይጸድቃል ነበር የተባለው። ኦር ይቀርባል ለውይይት ይቀርባል አዎ ነበር የተባለውና ያው ለማጽደቅ ማለት ነው ወይንም ደግሞ ለርማት ነው በይበልጥ ትኩረት ያደረኩት አስተያየት በመስጠት ላይ ነው። እንዳይ ተቀባይነት እንዳያገኝ ምን ማድረግ አለብን የሚለው ላይ ነበር። ግን ያው ታሪኩን የጻፉት በማንነታቸው ምንም የሚደብቁት ነገር የለም። በደንብ ያስተውቃል አጻጻፋቸው። እነሱም አካባቢ የመጡበት አካባቢና ማንነት በደንብ እዛ ላይ ተገለጸ ነገር ነው። ከ16ኛው ክፍለ ዘመን በኋላ ከጻፉት ላይ ያገኛቸው የጥሬ ሀቅ ስተቶች ፖለቲካዊ ይዘቶች አሏቸው አሉ። አንድ ማይካድ ነገር ምንድን ነው? ኮምፕሊት ፈጠራዎች አይደሉም የተጻፉት። ይሄን ማወቅ ያስፈልጋል። ሬፈረንስ የሆኑ ነገሮች አሉት እኮ ሙሉ በሙሉ ውሸትና ሙሉ በሙሉ ፈጠራ አይነት ስራ አይደለም። ግን እስካሁን እንዳልኩት ብዙ በአጠቃላይ ውድቅ ነው። ብዙ የፖለቲካ አላማና ሌሎች አፖሎጀቲክስ የዲፌንሲቭ የሆነ አቋም ያለው ብዙ ነገር አለ። ውሸትም አለ። እዛ ውስጥ ያገኘሁት ነገር ደግሞ ሌላው ነገር ምንድን ነው? በኦሮሞና በአማራ መካከል የተደረጉን ጦርነቶች ያነሳል ደጋግሞ። ጸሐፊው ራሱ በኦሮሞ ሳይድ ሆኖ እንደሚናገር ያስታውቃል ስለ ጦርነቱ ሲናገር። ምክንያቱም ለምሳሌ አጻጻፉ ላይ በጣም የሚያስቅ ነገር ያደርጋል። ኦሮሞ አሸነፈ ሲል ደመሰሳቸው ይላል። አፋራዎችን ማለት አጠፋቸው ደመሰሳቸው ክራሽ ደም ነው የሚለው። አማራ ደግሞ ኦሮሞን አሸነፈ ሲል ኦሮሞ ተሸነፈ ይላል። ዲፊትድ ኦሮሞ ጋት ዲፊትድ። ይሄ በጣም አስቂኝ የሆነ የኦሮሚያ ሜንታሊቲ አጻጻፍ ነው እንጂ የኢትዮጵያ የኦሮሚያ ታሪክ ቢሆን የተጻፈው እሺ ለራሳቸው። ምክንያቱም ይሄ የኦሮሚያ ታሪክ ከሆነ ከኦሮሚያ ፐርስፔክቲቭ ኦሮሚያ ከሚባለው ሀገር ፐርስፔክቲቭ ተጽፏል። ስለዚህ ኢትዮጵያ ጣላተህ ነው የጣላት መንግስት ነው ኢትዮጵያ። ስለዚህ ከጣላት መንግስት ጋር የተደረጉን ጽሁፎች ለካውን ኢትዮጵያ በስለ ፋሺስት ኢጣሊያ ስትጽፍ ታሪክ በኢትዮጵያ ሳይድ ሆነ ነው አንዳንድ አስተያየቶች ልትሰጥም ይችላል ወይ ደግሞ ኒውትራል መሆን ከቻል። ግን የታሪክ ጸሐፊ ነው እና እሱም ራሱ የሳይሳዊ የሆነ እንትንም ይጋጭባል። ምንም እንኳን የዛ ጸሐፊ እንኳን ብትሆን እንዳለ ፋክቱን ማስቀመጥ ነው የሚጠበቀብህ። ማድረግ ያለብህ እሱ ነው። ኒውትራሊ ነው ከሁለቱም ርቀህ የሆነውን ነው መተንተን ያለብህ። ለዛ ነው አንዳንድ ታሪክ ሲጽፉ የራስ የውጭ ሰው ሲሆን ይሻላል። የሁለቱም ያልሆነ ሰው ሲጽፎ ይሻላል። ምክንያቱም ያረቡ ጻፊ እንዳስቀመጠው አጥተው ለየውም ላለቀው ሲል በተሳሳተ መንገድ መጻፍ ሲገባው ግን እውነታውን አስቀምጦልናል እንዳልከው ማለት ነው። በአብዛኛው አንዳንዴ ፈረንጆች
ሳይንሳዊ ሜቶድ ሳይንቲፊክ ሜቶድ የሚባለው ሳይንሳዊ አጠናን ስልት ሲጠቀሙ ሴረኞችም አሉ ፈረንጆች በርግጥ እሱም የታወቀ ነው ለጥናት ጥናት የሚያካሂዱም ሰዎች አሉ እነሱም ጽፋቸው በጣም በጣም የሚገርሙ ጽፎች መኖራቸውን ማወቅ ያስፈልጋል ትል በጣም ትልቅ መሰረት የሆኑ ስራዎች አሉ እነዛ አሁን አስፈላጊ የሆኑበት አንዱ ምክንያት ይሄ ነው ምክንያቱም ኒውትራሊ ሀቁን ያስቀምጣሉ እና ልክ የሰሎሞኒክ ስርወ መንግስት ጠላት ስርወ መንግስት የኢትዮጵያ ጸር እንደሆነ ሲጀመር የአገው ጠላት አድርጎ ካመጣው በኋላ ደግሞ የኦሮሞ ጠላት አድርጎ ያመጣዋል ልክ እንደ ልክ በአገውና በኦሮሞ መካከል እንትን ወዳጅነት ለመመስረት የታሰበ እና አማራን ደግሞ እንደ ጠላት እና እንደ ወራሪ ለመቅረጽ የተደረገ ይሄ በፍጹም ተቀባይነት የሌለው ፖለቲካዊ ሴራ ያለው የክፋትና የውሸት ስራ ነው ህዋትም ከሰራው የከፋ ማለት እኮ ነው በዚህ አይነት አዎ ምንም ለውጥ የለውም አይተናነስም በአጠቃላይ እዚህ ስራ ላይ በአጠቃላይ ሴሚቲክ የሚለውን ለማሳነስ ተሞክሯል ተመጣጣኝ ጽሁፍ በጭራሽ የለም እዚህ ሞጁል ውስጥ ከዚህ አንጻር ምን ሊፈጠር ይችላል አሁን በዚህ ተማሪዎች በዚህ ቢማሩ አደገኛ ነው ምክንያቱም አደገኝነቱ ምንድነው አዲስ የኢትዮጵያን ታሪክ በቁሟ ኢትዮጵያን መግፈፍ ማለት ነው ቆዳዋን መግፈፍ ማለት ነው ለህዝቡ የተሳሳተ ይሄ በቃ ትክክለኛ ብሎ እንደ ሪዮት ዓለም የሚቀርጸው የታሪክ አንደርስታንዲንግ ወይ ግንዛቤ ይሆናል ማለት ነው ይሄ ደግሞ የኢትዮጵያን ታሪክ ህዝቡ የራሱን ታሪክ እንዲጠላ አንደኛ የራሱን ታሪክ እንዲጸየፍና እንዲጠላ በተለይ ደግሞ አማራ የሚባለው ህዝብ በፍጹም ከእውነተኛ አስተዋጽኦና ከእውነተኛ ማንነት ውጪ established በሆነ መንገድ ለማስቀመጥ የተሞከረ ነው የሚመስለው የሚገርም ነው ወደ መጨረሻው እየደረስን ነውና እንግዲህ አሁን ባለው ሁኔታ ይሄ ኦልሬዲ የሆነ ያለና ያየ ነው ያለ ነው ፖለቲካዊ ትርጉም ያለው ታሪክ የማጥፋት ስራ ነው እየተሰራ ያለውና ምን ይደረግ ዞሮ ዞሮ መቼም ተማሪዎች ታሪክ መማር አለባቸው ዜጎች ሀገራቸውን ታሪክ ማወቅ አለባቸውና ምን ይደረግ ብለ ተመክራለ እንማን ይጻፉት ታሪኩንስ ብለ ተመክራለ እሺ አንድ ግን አንድ ነገር ሳልናገር በሄድ ወቀሳለሁ በመጨረሻም በሞደርን የኢትዮጵያ ታሪክ ላይ ሚኒሊክ ጡት መቆረጣቸው ወይንም ማስቆረጣቸውን በራስ ዳርጌ ሳህለ ስላሴ አጎታቸው ማለት ነው አማካኝነት እዛ ላይ ተጽፏል አሁን ምንድነው ያ ውሸት መሆኑን ደጋግመን ገልጸናል ሆኖም ግን ይሄንን የጻፉ ሰዎች የኦሮሞ ኤሊቶች አሉ አንድ ሁለት ከነሱ መጻሕፍት ውጪ እኔ እንዲያን ነገር ተጽፎ አይቻላቅ እነሱ የኦሮሞ የራሳቸው ኦሮሚያ የኦሮሚያ መንግስትነት አቀንቃኞችና የኦሮሞ ናሽናሊስት ኤሊቶች ምሁራን ማለት ነው የፈበረኩት ነገር ነው ከዛም አካባቢ እንዲህ ተደርጓል ተብሎ እየተነገረ ከአካባቢ ማለት ነው በነገር ላይ አንድ ጽሁፍ አነበብኩትን አስታውሳለሁ የት እንደሆነ ባላስታውስም በሚኒሊክ ዘመን ጡት ቆረጠ የሚለው ጉዳይ ውሸት ከመሆን በአልፎ እነሱ ክሌም በሚያደርጉበት አካባቢ ግን እንዲያውም ጡት መቁረጥና ብልት መቁረጥ የዛ አካባቢ ባህል እንደነበረ ባርሲ የሚጠቅሳን ብብ ያለው እሱ ነው አሁን ምንድነው ለሌ ነበር ይልቅ ስለምንድነው የተሰነዱ አሁን የተቆረጡ አካል ጉዳት የደረሰባቸው የአማራም የሌላም ኢትዮጵያን በኦሮሞ ሉባዎች ማለት ነው ማአት የተሰነዳል አንድ ነገር ሞጁሉ ላይ ስለዛል ተጻፈ አሁን ለምሳሌ ሻዋንና ወሎን በነገራችን ላይ በኦሮሞ ትን ማይግሬሽን እና ኢንቬዥን በጣም ጥቃት
ስደትና ወረራ ማለት አዎ የደረሰባቸው አካባቢዎች ከሌላው ባለፈ ይልቅ ማለት ነው ሸዋና ወሎ ናቸው ጎጃምም በተወሰነ ደረጃ ጎንደር ሻላ እና ወደ ሰሜን ደግሞ ትግራይ አልደረሰ እና ምንድነው ወሎ አምሃራ የሚባለውን አካባቢ ሀርሙፋ የሚባል ሉባ ደግሞ ሮባሌ የሚባል ሉባ ሸዋ እነዚህ ጥቃት ፈጽመዋል በእነሱ ጊዜ የተቆረጠው ጡት የተቆረጠው ብልት የታረደው ህዝብ ያበሻው ማለት ነው ማት እኮ የተጻፈ ነገር አለ እሱን ግን የቪክቲማይዜሽን ቴዎሪ አድርገን አስፈላጊ አይደለም በማለት አናቀርብም ደሞ ይሄ የኛ ታሪክ ተብሎ በርግጥ የተሰነደ ነገር ካለ መጠቀሱ አይከፋም ግን እነሱ ደሞ ያን ያህል ትኩረት ሰጥተው ሚኒሊክ ጡት መቅረጣቸውን መጻፋቸው ኤቪደንስ የሌለው ነገር ነው ግን እንዲታወቅላቸው የሚፈልጉት አክሴፕት እንዲደረግ የሚፈልጉት እንድንቀበለው የሚፈልጉት ነገር ነው ቅድም የጠቀስኳቸው ታላቁ ኢያሱ አዲያም ሰገድ ክላሲካል ታሪክ ጸሐፊው ዣን ዶሬስ የሚባለው ፈረንሳይ አርኪኦሎጂስት ታላቁ ኢያሱ በርግጥ ታላቅ ንጉሠ ነገሥት ነበሩ ህዝባቸውን ከኦሮሞ ጥቃት ይከላከሉ ነበር እዛ ላይ ሲጽፍ በአንድ ወቅት የጊቤ የሚባል የኦሮሞ ነገድ አማሮች ክርስቲያኖቹን አርደው ጨረሷቸው እንደውም ለዛ ዣን ዶሬስ ኢትዮጵያ የሚል መጽሐፍ ነው temple cities and temples እንደዚህ አይነት ሰብታይትል ያለው ነው አለኝ መጽሐፉ በርግጥ በጣም የሚገርም ታሪክ አርኪኦሎጂካል ስራ ነው ሳይንሳዊ ማለት ነው እና እዛ ላይ ምንድነው የሚለው ኢያሱ አጸፋውን ከመመለሱ በፊት ክርስቲያኖቹን አማራውን ማለት ነው በዛን ጊዜ የነበረውን እዛ አካባቢ ለጣዖት እንዳረዷቸው አርደው እንደጨረሷቸው ሴቶቹን ለባርነት እንደሸጧቸው ሉባዎቹ ማለት ነው። በአጼ ቴዎድሮስ ዜና መዋል ደግሞ አይን የሚያፈርጥና ግንባር የሚፈልጥ የጭቅ ጨካኝ የኦሮሞ መሪም እንደነበር ይናገራል። እዛ ዜና መዋል ላይ ማየት ይቻላል፣ ማንበብ ይቻላል። ይሄ ሁሉ እንግዲህ እኔ ከጭንቅላቴ መፈጥረው አይደለም፣ ማስረጃ ያለው በማስረጃ ያለ ነው። ይሄ ሁሉ እዚህ መጽሐፍ አልተካተተም። የዚህ መልእክት ቆራጣ ምን ብቻ እነሱ የቆረጡትና ያደረሱት ነገር አንድ የተጻፈ ነገር የለም። ግን እንደው ምኒልክ ጡት ቆረጡ ብለው ግን ደጋግመው ይናገራሉና በዚህ ሞጁል ያንን ኤምፋሳይዝ ለማድረግ ሞክረዋል። ልክ አይደለም፣ ትልቅ ስህተት ነው፣ መደረግም የለበትም ነው ምለው። በቃ መስለኛል መፍቴውን ይቅርታ ይደረግልኝና መፍቴው ምንድነው? አንደኛ ታሪክ ላይ ረጅም ሪሰርች ያደረጉ አሁን እኔ እንኳ የኔ ኤጁኬሽናል የትምህርት ባክግራውንድ ፊሎሶፊ ማህበራዊ ሳይንስ ነው። ማህበራዊ ሳይንስ ላይ ታሪክን አይቻለሁ፣ ግን ደግሞ ኢንዲፔንደንትሊ ታሪክ ላይ በፈረንጅ ከ2011 ጀምሮ 9 አመት ኦልሞስት 10 አመት ማለት ነው ሪሰርች አድርጋለሁ። ስለዚህ የኔ ደግሞ ፊሎሶፊካል ባክግራውንድ ሳይንሳዊነትን ሪዝን አመክንዮ ጅግ ጥልቅ በሆነ ክህሎት እንድታጠቅ አድርጎኛል። መጽሐፍም ላይ የመጀመሪያው ሪዝን ኢን ዘ ሴክሬት ሚለው ላይ ሃይማኖትን ሁሉ በፍልስፍና እንደንተላለ የፍልስፍና ትምህርቱ ዋናው ትልቅ አቅሙ ምንድነው? ፍልስፍና የሁሉም ትምህርት እናት ስለሆነ ፍልስፍናዊ ክህሎትና እውቀት ካለህ ማንኛውንም የትምህርት ሳይንሳዊ የትምህርት ዘርፍ
አንደርስታንድ ለማድረግ ቀላል እንደውም በልጥ ተንታኝ መሆን ትችላለህ ምክንያቱም ሎጂክ ሪዝን ራሽናሊቲ ነው እዛ ላይ በኃይል በጥልቅ ራስህን የምታዘጋጀው በዛ ነው ስለዚህ ታሪክ ላይ ገብቼ ታሪክ ውስጥ ገብቼ ለረጅም አመታት ሪሰርች ሳደርግ ይሄን ሁሉ ለማወቅ ችያለሁ ይሄ ከላይ ያለው ነው ብዙ ነገር አለ በመጽሐፍ ያለ ስለዚህ እጅግ ራሽናል ሆኖ ፕሮፌሰሮች እዚህ ላይ ክሬዲቢሊቲ ያላቸው ሰዎች ኦር ደግሞ ስራ የሰሩ ፒር ሪቪውድ ሆነ ስራ የሰሩ ሁለት እና ሶስት ሳይሆኑ ብዙ ተሰባስበው ሴክሽን ተከፋፍለው አንተ ይሄኛውን ሴክሽን አንተ ይሄኛውን ሴክሽን ኦፍ ሂስትሪ ተባብለው ከዛ ደግሞ ሳመራይዝ ተደርጎ ተጨምቆ ማለት ነው ተመጣጣኝ በሆነ መንገድ ኤዲት ተደርጎ አሁን ይሄ የሞጁሉ ራሱ እንግሊዘኛው ብዙ ኤዲቲንግ ያስፈልጋል እንግሊዘኛው ራሱ አንዳንዱ አጻጻፉ ትክክል አይደለም በነገር ላይ ፕሮፌሰር ኃይሌ ላሬዎ የኢትዮጵያ ታሪክ በእንግሊዘኛ መጻፍ የለበትም ብሎ ያምናሉና በባለፈውም እዚሁ ላይ በዚህ ጉዳይ ላይ አስተያየት እንዲሰጡ ስንጋብዛቸው የቋንቋ ችግር የጻፊዎች የቋንቋ ችግር እንዳለ ሆኖ ኢቭን የኢትዮጵያ ታሪክ በእንግሊዘኛ መጻፍ የለበትም ይል ሁለት ሎጂክ አንስተው ነበር በትክክል ምንድነው እዛ ላይ የሚኖረኝ አስተያየት ዩኒቨርሲቲዎቹ ዓለም አቀፍ ዩኒቨርሲቲዎች ሲሆኑ እንግሊዘኛውን መቻሉ አስፈላጊ ነው አሁን ትላልቅ ዩኒቨርሲቲዎች በዓለም አክሊሜሽን ያላቸው ሬኮግኒሽን ያላቸው ዩኒቨርሲቲዎች ውስጥ እንግሊዘኛ ደግሞ ዓለም አቀፍ ቋንቋ ስለሆነ ያንን በዛ ፕሮፊሽንሲ ያስፈልጋል ነገር ግን ከሳቸው ጋር ምስማማው በምንድን ነው ምሁራዊነት የውጭን ቋንቋ መቻል አይደለም በዛ ላይ ደግሞ በአገርህ የአገርህን ቋንቋ ማስተር ማድረግ አለብህ እኛ አሁን እኔ ራሱ ማስተካከል ያለብኝ እንግሊዘኛ ቀላቀዬ የተናገርኩ ነው ሱን ይቅርታ ጠይቃለሁ በርግጥ አማርኛው አንሶ ወይንም ደግሞ ሳልችለውም ቀርቼ አይደለም በርግጥ የኔ ምሁራዊ ዝግጅት ምዕራባዊ ስለሆነ ማለትም በምዕራቡ ዓለም የተማርኩት የተማርኩበት ዩኒቨርሲቲ ማለት ነው በምዕራቡ ዓለም ስለሆነ ብዙ ዝግጅት ያደረኩት በዛ በምዕራቡ መጽሐፍት ላይ ብዙ ዝግጅት ስላደረኩ ስለሚቀለኝ እንጂ ጠፍቶኝ ማጥቻው አይደለም ያው የግዙ ምንም ሱንም እንሞካከራለን አይተናል ስለዚህ አው እንደዛ ነው ልክ ናቸው ነታቸው ነው በጣም የኛን ቋንቋ አማርኛውን እጅግ በጣም ሱን በአጠቃላይ ሲጻፍም ይሄ ዲሰርቴሽን ለምሳሌ ሲጻፍ በዛ ማድረግ ይቻላል መላውን ስርዓቱን የትምህርት ስርዓቱን ማለት ነው ሲስተሙን በዛ መቅረጽ ይቻላል ሁለቱንም ጎን ለጎን ማስኬድ ይቻላል የተሻለና የሚመረጥ ይሆናል ተማሪዎችም ይበረታቱት በአገራቸውም ላይ ሰልጥ ነው በአገራቸው ላይ ትምህርት ተምረው አውቀው በልጽገው አገራቸው ላይ መስራት እንዲችሉ የሚፈልግ ከሆነ እንደዛ ነው መደረግ ያለበት እንጂ ዝም ብለህ እንግሊዘኛ የምትማር ከሆነ ውጭ ሀገር መሄድ ነው የምታስበው ማለት ነው አገርህ ላይ መስራት አታስብም ማለት ነው ስለዚህ ትክክል ናቸው በዛ ብዬ አስባለሁ እና መፍትሄውን ግን ለመጨረስ ያክል ሁሉም እነዚህ ምሁራን ተሰባስበው ያንን ድራፍት አድርገው ከጨረሱ በኋላ ትልቅ የምሁራን ጉባኤ ተደርጎ ሁሉም ትችት አቅርበው ፋይናላይዝ ተደርጎ ሁሉም ተቀባይነት አለው ብለው ነው መደረግ ያለበት እንጂ የተወሰኑ ጥቂት ሰዎች ይህንን ትልቅ ታስክ ስራ ወስደው መስራት ትክክል አይደለም ይሄ ነው ማስበው መልካም እንግዲህ መጨረሻው ላድርገው ይችላልው ብዬ ላስብ እዚሁ ላይ አንድ ጥያቄ ላንሳ ለርሳቸው አነሰውትን ጥያቄ ነው ማነሰውና በዚህ ጉዳይ ላይ የከፍተኛና ሳይንስ ትምህርት ሚኒስቴርን ጭምር አናግረን ነበር አስራት በዚህ ጉዳይ ላይና እነሱ የመለሱት ምንድነው
አንደኛ የዩኒቨርሲቲ ተማሪዎችን ማስተማሪያ ሞጁል የሚያዘጋጁ ተዘው ያሉ መምህራን ናቸው። አዲስ ነገር አይደለም፣ የተለመደ ነው። ስለዚህ ይሄም የተመረጠው በዛ መስፈርት ነው ሚል እንደ መከራከሪያ ያነሳሉ። በሌላ በኩል ዩኒቨርሲቲዎች ተጠይቀው ያላኳቸው ናቸው ሚል ፋክት ያልሆነ ግን እንደዛ ብለው ይመልሳሉ። ስለዚህ ይሄንን የሚያዘጋጁት እነዚህ ከዩኒቨርሲቲ መምህር የሆኑ ስለሆኑ የሚል ነገር ነው። ሁለተኛው ለፕሮፌሰር ኃይሌ የጠየኳቸው ጥያቄ ላንተ እንዳለ ነው የምጠይቀው። አሁን በታሪካችን አንግባባ፣ በፖለቲካችን አንግባባ፣ በጋራ እሴቶቻችን አንግባባም እና አንተ እንዳልከው አሁን እነዚህ ምሁራን ተሰብስበው ይጻፉት ቢባልስ ከተፈጻሚነት አንጻር ይተገብራል ወይ የሚል የግል ስጋትና ጥያቄ አለኝና እነዚህ ለሁለቱ ላይ ምን ትላለህ? እጅግ ከባድ ሊሆን ይችላል በርግጥ። ነገር ግን ትልቁ ነገር ምንድነው? ኢንተሌክቹዋል ኢንቴግሪቲ የሚባለው ነገር ነው። ምሁራዊ ጽናት ያላቸው ምሁርነት የሚረጋገጠው በዛ ነው። ምሁርነት የሚረጋገጠው በስሜታዊነትና የኔ ሀቅና አንተ ሀቅ በማለት አይደለም። ኦብጀክቲቪቲ የሚባል ነገር አለ በምሁርነት ላይ። ያ ነገር ምንድነው? እኛ ፈለግነውም አልፈለግነውም ሀቅ የሆነ ነገር፣ ወደድነውም ጠላነውም እየተጸየፍነውም አድሚት ማድረግ ያለብን ነገር አለ። ምሁር ማለት እንደዛ ነው። ምሁር ማለት ያንን ደፍሮ መናገር የሚችል አንደርስታንድ ማድረግ መገንዘብ የሚችል ነው። አለበለዚያ ፒኤችዲ ስለያዘና ፕሮፌሰር ስለተባለ ብቻ ነው ማለት ይከብዳል። በተለይ በአሁኑ ዘመን እየቀለለ መጥቷል ምሁርነትና ፒኤችዲና ፕሮፌሰር እንደ በፊቱ አይደለም። ስለዚህ በእርግጥ በጣም የተመረጡ ሰዎች መሆን አለባቸው ይህን ለማድረግ። ጁኒየሮችና እንደውም እኮ ፕሮፌሰርስ መሆን ሁሉ የለባቸውም ግድ። ወር ደግሞ በዛ ፒኤችዲ ካልሆኑ በእርግጥ ቢሆኑ የተመረጠ ነው ቢቻ። ነገር ግን ስራቸው ማንነታቸውን፣ ክህሎታቸውን፣ እውቀታቸውን የሚገልጽላቸውን ሰዎች መርጦ መሰብሰብ ያስፈልጋል። ምሁራዊ አቅማቸውን የሚመዝን የምሁራን ስብስብ ያስፈልጋል። እነዚህን ሪክሩት ለማድረግ ማለት ነው። እንደዛ ተደርጎ ይመስለኛል ትክክለኛ ነገር ማግኘት የሚቻለው። አለበለዚያ ከባድ ነው። ሁሉም የኔ ሀቅ የኔ ሀቅ ይልና ልክ አይመጣም ማለት ነው። ለሰጠን ማብራሪያ በጣም ከልብ ነው የማመሰግነው። ቆንጆ ቆንጆ ሀሳቦችን ነው እያነሳን የቆየነው። በስራት ስም አመሰግናለሁ። እኔም በጣም ሌላ ጊዜም እንግዲህ በሌላ ጉዳይ እንደምንገናኝ ተስፋ አደርጋለሁ። እኔም ተስፋ አደርጋለሁ። በጣም ነው የማመሰግነው። መልካም ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የቆያችሁት ከልጅ ተድላ መላኩ ጋር ያደረግነውን ውይይት ነበር። ውይይታችን በዋናነት ትኩረት ያደረገው የኢትዮጵያ የሳይንስና ከፍተኛ ትምህርት ሚኒስቴር ለአንደኛ ዓመት የዩኒቨርሲቲ ተማሪዎች በሚል ያዘጋጀውን ረቂቅ የታሪክ ማስተማሪያ ሰነድ በተመለከተና ሰነድ ውስጥ ያሉ አደገኛ የሆኑ ለሀገራችንም አጥፊ የሆኑ ጉዳዮችን በምን ይስተካከሉ በሚል ነው ውይይት ያደረግነው። ሌላ ጊዜ እንግዲህ በሌላ ጉዳይ የምንገናኝ ነው የሚሆነው። ለዛሬ ከዚሁ ላይ እንሰነባበት። ሰላም ቆዩ።